ታክሲ ነው መርካቶ አካባቢ ቆማሉ ለአንዳንድ ድንገተኛ ነገር ወይም ርቆ ለሚሄድ ሰው እንደፈላጎቱ ሄዶ ተከራይቶ የሚፈለገው ቦታ ይናገም እኮ መንገዱም የለም የተወሰነ ነው ለምሳሌ አሁን የራሴን አካባቢ ብጠቅስ ከአዲስ ከተማ መርካቶ ከመርካቶ ፒያሳ ከፒያሳ አራት ኪሎ እንደዚህ አጫጭር ቦታዎች እንጂ መንገዱም የለም የዛን ስለዚህ እነሱ ዘመናዊ የተባሉት ነው እያዋለ እያደረ ደግሞ ላምብሬታ እነ ኩሩኩር የሚባለው አሁን ባለሶስት እግሩ ባጃጅ ነው የሚሉት አዎ ባጃጅ ኖሮ ኩሩኩር ብለን የድሮውኑ ስያሜ ተጣው ነበር ባጃጅ የካምፓኒን ስም ይሁን ከእንትኑ ጋር ከእሱ ከባጃጁ ጋር አብሮ የመጣ ስም ነው እና በዚህ ነው ትራንስፖርት የምንጠቀም የነበረው እዛ ላይ አቶ ተክሉ እዛ ላይ አንድ ደስ የምትለኝ ታሪክ አለች እርሶ እየገቡ ታክሲ ውስጥ ይገቡና ሰዎቹ ድረስ ይዘው ይመጡ ነበር እሷ በጣም ደስ ትላለች ሽዋን ዳውም እንግድ ነው መሰለኝ በልጅነት እንደውም አንዳንድ ጊዜ መትዝታት ያሉት በጣም ነው የሚናፍቀው የድሮ ሊሆን አይችልም አሁን በአሁኑ ጊዜ እንጂ ማንም ሰው እዛ ጎረቤት ያለ ወይም አካባቢ ያለ አይደለም አንተ ልጅ ባክ ታክሲ ዘንዲና እንባላለን እኔ ብዙ ጊዜ ዘመድ የሆነ ሰው ነው ይህን የሚጠይቀኝ አመት አለ ወይ ቢበሩ ጫ መርካቶ ድረስ አዲስ ከተማ መርካቶ ድረስ ሄጄ ከዛ በኋላ አርዲታውን ጠይቃለሁ ከዚህ እዚህ ነው የሚባለው ላለሁ ገባው የምገባው ምሮጠውም አንዱ ከሁሉም በላይ ማርዲታዋን መምጣት ነው በመኪናዋ ብርቅ ስለሆነ መምጣት ነው ገብቶኛል ይመጣለሁ ከዛ በኋላ ለነዛ እንትን እላለሁ ስንቶቹ ይመርቁኛል እዛ ተገበ ያሉት እንዳውም አንድ በኋላ ዘመድ ሁነው የተገኘው ሴት እስከ መጨረሻ ድረስ ክፍለ ሀገር ነበር የሚኖሩት በዚሁ ምክንያቱ ይመርቁኝ እንደነበረም ሰማ ነበር የሚገርም ነው አጼ ኃይለ ስላሴ መርካቶን ይጎበኙ እንደነበር ህዝቡ በህግ አምላክ ሲባል እንኳን ሰው ውሃ ይቆማል በኃይለ ስላሴ አምላክ ወድቃ በተነሰችው ባንዲራ ሲባል ያለምንም ማመንታት የተጣሉ ሰዎች ወደ ፖሊስ ጣቢያ መሄድ ካለባቸው ይሄዳሉ የሚልና እንደው በዛን ጊዜ የነበረውን ህዝብ ቅንነት የሚያሳይ ሆኖ አግኝቼዋለሁኝ። እስቲ ይሄንስ እንዴት ነው የሚያስታውሱት? ኃይለ ስላሴ መርካቶ በየጊዜው ይጎበኙ ነበር። ይጎበኛሉ ምናልባት ከንባብ እንዳገኘሽው ባንቺ እንትን ለህዝቡም ገንዘብ ይሰጣሉ ይበትናሉ። እዛን ጊዜ አባቴ ሀና ነበሩ እስከ ህይወታቸው ፍጻሜ ድረስ የእሳቸው እንግዲህ ገንዘብ ያሽ የሆኑ እንግዲህ በትክክል ታይትላቸውን አሁን አላስታውስም እና ግን እንትን ብር እየበተኑ ይሄዳሉ እና በጣም እልልልልልልል ነው የሚሉት እናቶች ዳር እስከ ዳር። ከዛ በኋላ ሌላው እንደኔ ያለው ጃኖሄን አየን ብለን የምንሄድበት የነበረ ጊዜ ነው። ሁለተኛ በህግ አምላክ የሚለውን በጣም ሁልጊዜ የሚያሳዝነኝና ይሄ ነገር እየተጣሰ በማይበት ጊዜና ለህግ ያለው አመለካከት ወርዶ በማገኝበት ጊዜ ትዝ የሚለኝ ነገር ነው። ሰዎች ይጣላሉ በተለያየ ምክንያት መንገድ ላይ ሰው ሰብሰብ ይላል። እኔም እንደነዛ ተጣለሁኝም ቢሆን ሰብሰብ ካሉት ጋር ተደባልቄ ያለው ከዛ በኋላ ሰው ከሰው መካከል ራሱ እንደ ዳኛ ሆኖ በሉ የሚያጣላችሁ ነገር የለም ኃይለ ስላሴ ይሙት በልና ጣቢያ ድረስ ይሄዳለሁ በል ይለዋል። ኃይለ ስላሴ ይሙት
ታሪያ ድረስ ይሄዳሉ ሁሉ ተማሙሉ ሁለቱም ማሸቴን ለምንም የለ ታሪያ ድረስ ይሄዳሉ እንዲከታተላቸው ስራ የሌለው ካለም ይሄ ሊሄድ ይችላል አለበለዚያም በዚሁ ነው የሚሄዱ የሚገርም ከዚህ ሌላ ደግሞ ያ ከበዳይ ነኝ ባዩ የሚናገራቸው ነገሮች አሉ አሁን ያልሽው ነገር ነው በህግ አምላክ ወርቃ በተነሳችሁ ባንዲራ እንግዲህ የዛን ጊዜ አዘን አካባቢው ጣሊያን ወራ ድል ተነሳ ወደ አገሯ የተሸኘችበት ጊዜ ስለነበረች የሰንደቅ ዓላማ ፍቅርና ክብር ደግሞ አሁን በአንዳንዶቹ እንደሚታየው ሳይሆን እርግጥ አሁን ፍቅሩ በብዙዎች ዘንድ እንዳለ ይገባኛል በተለያየ ምክንያት እና በወድቃ በተነሳችሁ ባንዲራ እጠሳለሁ ብሎ አንዳንዱ ነቅነቅ ካለ ማን ያሳልፈዋል? አንተ በወድቃ በተነሳችሁ ባንዲራ ከብለህ ለመሄድ ትፈልጋለህ? ምንድን ነው የሚሉት? በወድቃ በተነሳች በህግ አምላክ ተብሎ ጥያቄ ሲቀርብ እንኳን ሰውና ውሃ ይቆማል ይላሉ። እዛ ይተቻ ትችት ያቀርባሉ። እንዴት አድርገ ጥፈት ይሄዳል ብለው ለህግ ያላቸው ተገዥነት በጣም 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 ድንቅ የነበረ እስከ ብዙ ጊዜ ቆይቶ በምስክርነት እኔም ላውቀው የቻልኩት ነው። እውነት ነው፣ እንደዛ ነው እንትን የሚለው አቶ ተክሉ በተወለዱ በ15 ዓመት ከ3 ወሮ ትዳር መሰረቱ። እዛ ላይ የባለቤቶን እድሜ አልገለጹም። ስትጋቡ የባለቤት እድሜ ስንት ነበር? እኔ በ15 ዓመት ማግባቱ የራሱ ደግሞ ገርሞኝ እንዶ የባለቤቱን ማወቅ ፈልጌ ነው። በዚህ ላይ ደግሞ አያይዤ መጠየቅ እንፈልጋው፣ 2 ልጆች ከወለዳችሁ በኋላ ጅማ መያዝ 27 ትምህርት ቤት ገብተው ትምህርቶን ቀጠሉ፣ 12ኛ ክፍልን አጠናቀቁ፣ የ4 ልጆች አባት ነበሩ። በዚያን ሰዓት ትምህርት እየተማሩ ልጆች ማሳደግ፣ በ15 ዓመት ትዳር መጀመር፣ እስቲ እንደው ያንን ደሞ አሳዩን እስቲ ምን ይመስል እንደነበረ። ጥሩ። የእድሜው 15 ዓመት ከ3 ወር የኔ ልክ ነው። የባለቤቴ ግን እንግዲህ አባባ ጽፎት ስለነበረ መጽሐፉ ላይ ከዛ ነው ያገኘሁት። ያው በህይወትም በነበረበት ጊዜ ነግረኝ ነበር። የባለቤቴ ግን 1 ዓመት ከኔ ዘግይታ ነው። እንግዲህ 14 ዓመት ከ3 ወር ወይ ተኩል ማለት ይቻላል። ያው ሁለታችንም በእውነቱ በጣም ሲበዛ ለጋ የሆነ እድሜ ጊዜ ውስጥ ነው። በነገራችን ላይ ተዋውቀን አይደለም የተጋባ ነው። መጽሐፉም ላይ እንደተጠቀሰው በዘመድ አዝማድ በቤተሰብ አማካይነት የተደረገ ጋብቻ ነው። እንደዛ የፈጠነበት አንዱ ምክንያት እናትና አባቴ የዛን ጊዜ ትንሽ አልተስማሙ። ስለዚህ መጣላት ማን ነው መፋታት ደረጃ ደረሱ። ስለዚህ ልጅ ተለምኖልኝ ስለነበረ ከፍቺው ከተፈጸመ በኋላ እናቴ በጣም በጣም እልከኛ እና በጣምም ቁም ነገረኛ፣ ያው እናት የሁሉም እናት ነው፣ ቁም ነገረኛ ስለነበረች እኔ ልጄ በምንም አይነት የታጨለትን ሳያገባ በምንም አይነት አልችልም ብላ እሷ ናት አጣድፋ በእሷ ምክንያት በዛ እድሜ ላይ አግብቻለሁ። ትንሽ ከባድ በጣም ከባድ ነገር ቢሆንም ኦኬ። ወደ ትምህርቱ ስገባ በእውነቱ ያንን በቃ በዝርዝር መናገሩ በዝርዝር መጽሐፉ በጣም ነው ደስ የሚለኝ፣ ግን ይሄ አመቺ አይደለም ለአሁኑ አንቺ፣ ምክንያቱም ከሰዓት አኳያ በጭራሽ የሚሆን አይደለም። እኔ ጉዝና ምናልባት ካለ ኦኬ፣ አለበለዚያ የእናቴ ነው። እናቴ እኔ በንግድ ስምር ስራ ላይ ተሰማርቼ ጅማም ከሄድኩ በኋላ ብዙ ተንገላትቼ እዛ መጽሐፌ ላይ እንደምጠቅሰው መጨረሻ ላይ እቁብም ደርሶኝ
የከፈልኩ እኮ ዋችም የሆነኛ ትቼ ብሎ አንድ ጣልቃ የገባ ሰው ተናዶ እሱ ዋስ ሆነኝ አቋርጣለሁ ንግዱ። በዛ የተነሳ ወደ ትምህርት ቤት መመለስ አለብኝ ብዬ ቀደም ሲል የተናገርኩት አዲስ አበባ በየነበር ትምህርት ቤት ሁለተኛን ክፍል ካጠናቀቅኩ በኋላ ከዛ መማር አለብኝ ብዬ ማታ ትምህርት ቤት ገባሁ። ከዛ ብዙ ነው ዝርዝሩ። መጨረሻ ላይ ወደ ሚያዝያ ዘጠነኛ ክፍል አስረኛ ክፍል ነው እንትን ሲል የመጀመሪያ ልጄን አማረ ተክሉን ነፍሱ ሊማረው እሱ አርፏል። እሱ ልጄ አብረን ትምህርት ቤት እንማር ነበር፣ አብረን እንሄድ ነበር። በኋላ ልጄም ደግሞ ሽታዬ እሷን ሁለቱንም ልጆች ይዤ ይሄድ ነበር። መጨረሻ ላይ ሀይ ስኩል እስኪጨርስ ድረስ አራት ልጆች ነበሩኝ። ለዚህ ሁሉ ጣጣው ምኑ ምኑ የምችልልኝ የነበረው እናቴ ናት። እርሜ ነው የሞተችው 53 ዓመቷ። በሷ ምክንያት ነው ያ ብርታት የመጣው እንጂ እኔማ ምን ሁሉም ነገር ተዘጋጅቶልኝ ትምህርቴ ላይ በማተኮር ያንን ልወጣ ቻልኩት እና በዚህ መንገድ ነው። እኔ አንድ ደግሞ ያሳቀኝ ነገር ነበረ ትንሽ ወደኋላ አሁን ትሳነጋገሩት እዚህ አለኝ። እዛ ድር በሚነግዱበት ጊዜ አንዳንድ የሚያጋጥሙት ነገር ነበረ። ሰዎቹ በክሬዲት ይሰጧቸውና ከዛ በኋላ እርሶ የራሷቸዋል ሰዎቹ ባንድ ሆኑ። እንደዚህ አንዳንድ ነገር የተፈጠረ ነገር ነበረ። እስቲ እሱን ማጫውቱን። እሱ የሁልሽ ንግድ አለማወቅን ከሚያመለክተው አንዱ እሱ ነው። ምክንያቱም መጽሐፍ ይችላሉ፣ ማንበብና መጽሐፍ የዛን ጊዜ ይችላሉ። የሚገርመው ነገር ጋዜጣ ማነብ ነበር በዚያን ጊዜ እዛ ድር ተራ ያለው። ምናልባትም ወደ ጋዜጠኛነት የሳበኝ አንዱም እሱ ነው ብዬ የምማስብበት ጊዜ አለ። ስለዚህ ምንድን ነው ማረገው ትንሽ ምንድን ነው ለጋስነት ይባል ወይ ራሄ ይባል አላውቅም። ያሳዝኛል። እንዲያው ቸገርኩ እንዲሆንኩ እንዲሆንኩ አንጠቼ በዚህኛው ከፍላለሁ ምናምን ብለው ሲሉ በመልሳቸው ነው ማስታወሻ በአእምሮ የሚይዘ የነበረው እሱን ያሳቀኝ። አዎ በመልሳቸው በአድራሻቸው በአድራሻ ሲል ግማሹ ከእንግዲህ አብዛኞቹ እንደምናውቀው የዛን ጊዜ አሁንም ቢሆን የዶርዜ ተወላጆች ኢትዮጵያኖች ናቸው። በሽመናው ስራ ያሉት ድር የሚገዙ ስለዚህ ሆኖ ይመጣል። ስለዚህ ከእንጦጦ የሚመጣው ከጎኑ ጠባሳ ያለበት ወይም አንዳንዱ ደግሞ ቀይ ከሆነ መልከ መልካሙ ዶርዜ እንዲህ እያልኩ ዲስክራይብ እያደረግኳቸው ነው። መጨረሻ ላይ እየጠፉብኝ ሲያስቸግሩ በምን አድርጌ ናያቸው የት ብዬ እገሌ ቀዩ ዶርዜ ጥሩ ዶርዜ ተብሎ ሰው መርቶ እንትን ሊለኝ አይችልም። ስለዚህ እንዲሁ ቀለጥኩ። ለመሰሬም አንዱ ምልክት አዲስ አበባ እያለሁ እናቴ ወደ ጅማ ስትሄድ ለእኔ ነው ትታ ሄደችው የዛን ጊዜ። ስለዚህ እንደዛ ነበር የማደርገው። እሱ በጣም አስቆኝ ነበር። ሌላው በአጼ ኃይለ ሥላሴ መንግስት፣ በደርግ አስተዳደር፣ በኢህአዴግ መንግስትም ለአጭር ጊዜ ሰርተዋል። እስቲ እንደው የሶስቱን መንግስት የጋዜጠኞች የመጻፍና የመናገር መብታችሁ ምን ድረስ ነበር? በሶስቱ መንግስታት ይባል እንጂ እኔ ከዳ በቀዳማዊ ኃይለ ሥላሴ ጊዜ 10 ዓመት ነው የሰራሁት።
በዛን ጊዜ ዩሮ ሴንሰርሺፕ ነበር የነበረው። ማለት እያንዳንዱ አለው አለቃ አለው ኤዲተርም ነገር አይነት አለው እኔ ስገባ አይ ስራ ምናምን ይሰራው እዛም ላይ አርመዋል። ሶሳይቲው ውስጥ የሚነገረው የሚሰራው ምን የሚባለው ሁሉ እዛው ጋዜጠኛው ጭምር አለ። ስለዚህ ያ ጋዜጠኛ የዛ ህብረተሰብ ውጤት ስለሆነ ይሄን ያህል ተጋፍቶ የሚሄድ አይደለም። ነገር ግን ተጋፍቶ ደግሞ የሚሄደው ችግር ውስጥ ይወድቃል። በሳቸው ጊዜ እንደዚሁ አንዳንዶቹ ለግዞት ይዳይ እዛ ጊዜ ግዞት ነው ስርም አይደለም ቅጣት ነው የገንዘብ ቅጣት ነው። ይሄ በዚህ በዚህ ምክንያት ኮሬክት ያደረጓቸዋል። ነገር ግን ያለ ጥርጥር ሴንሰርሺፕ ነበር። እንኳን በጋዜጠኛነት ይቅርና በጠቅላላው የሴንሰርሺፕ ዲፓርትሜንት ወይም ክፍል ነበር በኢትዮጵያ ውስጥ። በኋላ እንትና ኢህአዴግ ሲመጣ ነው ኦፊሻሊ የዘጋው። ስለዚህ የድሮዎቹ አንደኛ ፈሪሃ እግዚአብሔር አለባቸው፣ በተቻላቸው እውነቱን መናገር ይፈልጋሉ። ንጉሠ ነገሥቱ ጋር አይዳፈሩም። ህገ መንግስቱም ላይ አንቀጽ አራት አለ። የገመኔ ብዙ አውቀው ነበር እዛን ጊዜ እንትኑ ደጋግሜ ስላነበርኩት። ስለዚህ ነው በጭራሽ መውቀስ እሱን መጋፋት ወይም እንትን ማለት ክልክል ነው በዴይ ቱ ዴይ አክቲቪቲ። ስለዚህ ያንን ጋዜጠኞቹም ያውቃሉ፣ አለቃም አላቸው። ስለዚህ በሴንሰርሺፕ ነበር። ነፃነት አለ ብሎ መናገር አይቻልም። አንዳንድ ደፋር የሆኑ ጋዜጠኞች ማህበራዊ ኑሮን በተመለከተ ፖለቲካ በጭራሽም ይሆን አይደለም፣ ዋጋ ያስከፍላል። ያን ያህልም ደግሞ ገዝቶ የሄደ እድል የለም። ምናልባት አንዳንድ በመጽሐፍ እንደነ ስሙን ረሳሁት፣ አንድ ለእናቱ ጸሐፊ አቤ ጎበኛ እሱ አሁን ለስደት የተዳረገው ያው በመጽሐፉ አማካይነት ነው። መጽሐፉን እንትን ስላለ የዛን ጊዜ ግዞት የሚባለው የቅጣት አይነት ነው። ራቅ ያለ ቦታ ምንም ነገር የሌለበት መጋዝ ማለት ነው። አቤ ጎበኛ እሱ ጋዜጠኛም ነበር፣ በጣም ጎበዝ የነበረ እውቀትም ብስለትም ያለው ሰው ነበር። ስለዚህ በሴንተር በኩል በቀዳማዊ ኃይለ ሥላሴ ሙሉ በሙሉ ሴንተርሺፕ አለ። ግን ጋዜጠኞቹ በራሳቸው መንገድ ኃላፊነት ወስደው የተቻለውን በማህበራዊ ኑሮ መስክ፣ በኢኮኖሚ መስክ ደግሞ ስምንት ያህል ብዙ አክቲቪቲ አለ። ግን እንደ ጊዜው ታማኞች ናቸው። በእውነቱ ለህሊ ናቸው ታማኞች ናቸው። ብዙዎቹ ባግራውንዳቸውም ከቤተ ክህነት ጋር የሚያዛለ በተለይ በሬዲዮ ነው ይሄንን የምለው። ቴሌቪዥን ደግሞ እንደምታውቀው ወደኋላ ጊዜ ነው የመጣው። የ1957 ልክኛ ኮርሱ ውስጥ እንዳለን ነው እንትን ያለው። ከዛ ሌላ የፕሪንት ሚዲያ ውስጥ ነው ያሉ ትልቅ የገዘፈ እንትን ያላቸው ሰዎች ነበሩ። ሞረስ የድርሰት ችሎታ ያላቸው የሙያው ሳይሆን የጋዜጠኛነት ሙያ ሳይሆን የድርሰት ችሎታ ኖራቸው በመጽሐፍ መልክ ለመጽሐፍ የሚችሉ ትላልቅ ሰዎች ነበሩባቸው። በደርግ ጊዜ በጣም ከባድ ነው ያው አብዮቱን በሚመለከት ከማስረዳትና በድፍኑ እንዲሁ ስለ መብት መናገር ካልሆነ በስተቀር የሚታሰብም አይደለም። በነገራችን ላይ ደግሞ የግል ጋዜጣም የሚባል የለ። አንድ መጽሔት ወደ መጨረሻ ጊዜ አንድ ጌታቸው የሚባል ልጅ ነው በዚያን ጊዜ አሁን ከሳይብስ አይቀርም
በህይወት ካለ እሱ የሚያሳትማት መጽሔት ካልሆነ በስተቀር ሁሉም የመንግስት ነው። ትንሽ እነ ጳውሎስ ሲጽፋት የነበሩት ድምፅ ጋዜጣ ትንሽ እንደው ከህብረተሰቡ ለጠቅ ብላ የምትታይ ነው። እንደዛ ክሪቲካል አይደለም። በሬዲዮም ያው ዜና ተመተመ። አብዛኛው የቤተ መንግስት የሚኒስትሮች እንቅስቃሴ ያለበት ከዛ የውጭ ዜና ደግሞ እንደዚሁ ከሮይተርስ ከኤፍፒ ከሌላ የለም። አጃንስ ፍራንስ ፕሬስ ነበር አንዱ እሱ ነው። ከዚህ ሌላ ይህን ያህል የጎላ እንትን የለውም። ደርግም የተቀበለው ወደ መጨረሻ ጊዜ አሁን ያልኩት የቀዳማዊ ኃይለ ሥላሴ ጊዜ የነበረውን ነው። የደርግም እንደዚሁ ውፍን ያለ ነገር ነው እና የሚደፍረውም የሚጽፍ የለም። ቴሌቪዥን መጥቷል። እርግጥ በቀዳማዊ ኃይለ ሥላሴ ጊዜ ነው 57 የተቋቋመው። ትንሽ ጠንከር ያለ ነው የዛን ጊዜ። ያው አንቺም የደረሽበት ነው። ይሄ የግል ጋዜጣ የሚባል የግል ነገር የሚባል የለም። እንትኑም ከሞላ ጎደል ነው። ይዘር ትቀበላለሽ ወይም ትተሽ ትሄጃለሽ እንጂ ይህን ህል ፈታ ብሎ የሚያሰራሽ አይደለም። ሌላው